سلام سلام تنس تلنت ملكة تشين يه بالمسة قد هتمت النماس توكيا حالك متتوسنة يه قل مابر كارتس تيفي قابة متابر يزغا جي يه ميكر بلا جو سامنتاوي يه ارتس سپورت پوغراما تشينو بزاريو زغي تشين دفل مريو يتلا يو اغرو ستنا علما قفزا قبوش انديم كي تيبي اغر قواس فيرشن وان ناسراس فسامي كونو اتو بارو تلاونغار يتر رغن قوي تان تكراتلو يه قابسو يكا پوغرامغار فاسي ردي بغا شو يلنا اني مالمسة قد سيفنن اسكا پوغراما تشف سامي ابراتو قوي كل سبورت بيتينغ نانتن يازنانا عمستي سكيت عمتاتنا سالفو انه وزي درسوان فسومي توبياوي هون درجة تاجن لا تقاك امتشو هون درجة تاجن كل ماينة سبورت هاي جواز روچن مانتن كرچاكواس بيزبول تينيس ناكاكواس انديهم عدس بجن مرنو يفرچوار جواز روچن جمرو تالكو روچن مرت مرت برشو روچن نام سفا يالي ماشينا في الدلنزو اسكا سوس متوشي مدرس نونشال ليلا كل سبورت غار يتكفو يارادو ياشن عند زينوا إينورانر نميتاوكاو يه إتيبيا سبورت فيدرشن بسامين أمريكا أربو لتنيا تقلال لغوهيشون با دينفر كتما با ترونيتا ماتنا كاكاچو تقل سوال كنملو نتقلصو يه سبسابا كمكهيد وفيت يتلا يوهاسا وچ تنستونا برنا منالباتم يه سبسابا تينا ما بالونو ملكولي تاناك إيشلا لميلم عندن نغروش تنستونا بر عندن يه كوميتيا بالاتوش باق الربو تاساب لي تنترسو يتلا يوهاسا بل ينتوشونا بر بتلي دمو يه سبسابا دينفر لي مكهيدون تقطرو أسا وچ يسي شراشرونا برنا يسبسابا بكفتنيا قوكوت سيطبقنا بر نغر جن بطبونيتا بسلاموي من قد متناققون قد يزب وينك في الهلافيو أطو ياري النقاش لنيا من رجعون كمسرقا بترقف أقروال الناس لسامين أميركا يتيب ياسبورت فيدرشن ألبورت تنيا تقرال لغو بايه إنا نسادن مرچو وچم تكايدون بر نسو ميني مسرالو كميلون جمرالن فاسيبو أنت قالو من رجع أمسا قنالو أليكس نجدي يا إتيبيان مسالي هونو يا سامين أميركا إتيبيان سبورت فيدرشن بسامين أميركا አርቦለተኛው ጉባኤውን በደንቨር ከተማ አድርጓል ከጉባኤው በፊትና ከጉባኤው በኋላ ፌዴሬሽኑ ለምን 41 አመት እንደተጓዘና 42ኛ አመቱ ላይ እንደደረሰ የሚያሳይ አጋጣሚ ነበር ሲሉ ተሰብሳቢዎቹ መናገራቸውንም እንዲሁ የቅርብ አለቃችን አቶ ያሬድ ነጋሽ የዝግጅት ክፍል ኃላፊው እንደተናገሩ ለማወቅ ተችሏል። በዛ ስብሰባ ላይ አሌክስ እንደምታቀው ከስብሰባው አስቀድሞ የተለያዩ ሐሳቦች ሲነሱ ነበር። በተለይ ደግሞ ባለፈው አመት ውድድሩን ያዘጋጃል ተብሎ የነበረው ዴንቨር ነበርና ከዛ በኋላ ውድድሩ አትላንታ ላይ መደረጉ ይታወቃል። ድጋሚ ስብሰባ ወደ ዴንቨር መሄዱ አንዳንድ አካላትን አላስደሰተም የሚሉ መረጃዎች እንዲሁ ሲወጡ ነበር። ነገር ግን ስብሰባው ጅግ በተሳካና በአማረ ሁኔታ መጠናቀቁንም አቶ ያሬድ ካደረጉት ገለጻ ለመረዳት ተችሏል። ድምጻቸውንም እንዳልከው ወደ ኋላ ላይ እናሰማ ይሆናል። በዚህ ላይ የሥራ ዘመናቸው ተጠናቆ ወደ ሁለተኛ የሥራ ዘመን የተሸጋገሩ ሰዎች ነበሩ። ምርጫ ሲደረግም ምክትል ፕሬዝዳንቱ አቶ ዳንኤል እጅጉ፣ የሂሳብ ሹም የሆነው አቶ ኤልያስ መለስና የፋይናንስ ቼር አቶ መኳንንት መንግስቴ በድጋሚ ያለ ተፎካካሪ ተመርጠው ቀጣይ ሥራ ዘመናቸውን እንዲያገለግሉ የሆነበት አጋጣሚ አለ። በስብሰባው ላይ እንግዲህ 3 ቀናት ቆይቷል። ቅዳሜ፣ እሁድ፣ ሰኞና ከዛ በኋላ እጅግ ደስ የሚል የመዝጊያ ስነ ስርዓት ተደረገ። የነበሩ ልዩነቶችና ክፍተቶች የተለየ ሐሳብ ያነሱ የፌዴሬሽኑ አባላትም ተነጋግረው መፍትሄ ሰጥቷል። እዛ ላይ አሌክስ እኔም አንተም ስነድ በጋሾም እንደምሰማው የኤስኤፍኤን ትልቁ ነገር የባይሎም ይባል ነገር አለው። በህጉ መሰረት የተመረጠ ጥያቄ ስትጠይቅም ሐሳብ ስታቀርብም ህጉ አንተን የሚደግፍህና ህጉ አንተን ከፍ የሚያደርግበት መንገድ አለና በዛ ላይ ከፍተኛ ንግግር ተደርጓል። ለፌዴሬሽኑ ጠበቃ ደረጀ ደምሴም በተገኙበት ህጉ እንዴት ይተገበራል፣ ጥያቄዎች ቢኖሩ በምን አግባብ ነው ጥያቄዎች ሊቀርቡ የሚችሉት የሚለው ጉዳይ ላይ ከፍተኛ ንግግር ተደርጓል። በዛ ስብሰባ ላይ እንግዲህ ያልተገቡ አካሄዶችን ሐሳቦችን ሰጥተው የነበሩ ሰዎችም ለፌዴሬሽኑ ድጋፍ በጋራ እንደሚያስቡና አንድ ላይ በመሆን ፌዴሬሽኑ ወደ ተሻለ ደረጃ በሚደርስበት ጉዳይ ላይ ስምምነት አድርጓል። ስብሰባውን በንግግር የከፈቱት የፌዴሬሽኑ ሊቀመንበር አቶ አብይ ኑርልኝ እንደሆነ ይታወቃል። በዛ ላይም ከቆይታ በኋላ መገናኘታችን አስደስቶናል። የተለያዩ ጉዳዮች ይነሳሉ ያሉበትና በሰላም ጀምሮ በሰላም የተጠናቀቀበት መሆኑንም ከአቶ ያሬድ ገለጻም እንዲሁም ደግሞ ከአንዳንድ ምንጮቻችን ያገኘነው መረጃ ይጠቁማል። አዎ፣ አቶ አብይ ኑርልኝ መግቢያ ንግግር ማድረጋቸው ራሱ የሚቀጥለው ተሻጋሪው ደግሞ የበለጠ የሚያስደስት ከተለያየ ስቴት ነው የመጡት። አሁን ባለፈው እንዳልከው ዴንቨር ይካሄዳል ተብሎ ነበር ውድድሩ ተብሎ ወደ አትላንታ ሄደ። ይሄ እንዳይሆን አቶ ያሬድ ነጋሽ ቀደም ብለን የምትፈልጉ ማዘጋጀት የምትፈልጉ ቀደም ብለን ልከናል፣ ቀድማችሁ አሳውቁን፣ እንደባለፈው እንደዚህ አይነት ነገር እንዳይመጣ ብለው
ጠቅላላ ጉባኤ ሲካሄድ ክፍተቶችን ለመሙላት ነው። ያንን ክፍተትም ደግሞ ሞልተው አጨብጭበው አሁን ያሉትም አዲስ ምርጫ መንተን ሳይባል አጨብጭበው ስለተቀበሉ 42ኛው ደግሞ የበለጠ የሚያምረውን በሰሜን አሜሪካ የኢትዮጵያን ውድድር የሆነ ከተማ ላይ እናያለን። ጥሩ። ያው እንደምናውቀው ላለፉት በአምስት ዓመታት ይመስሉኛል አብረን በሰራንባቸው ጊዜ የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽንን እውነታ ስናቅ ደስ የሚለው ነገር በጣም ጓደኛሞች ናቸው። ነገር ግን በሀሳብ ልዩነት አይደራደሩ። ያንተን ሀሳብ ያከብራሉ የሌላው ማክ። ነገር ግን በውይይት ተነጋግረው ያንን ነገር መፍታት ባህላቸው አሁንም እንደዛ ነው የታየውና የዴንቨሩ ስብሰባ ቀደም ብለን እንደገለጽ ነው በርካታ ችግሮችን ይዞ ሊመጣ ይችላል የሚል ነበር። በኢሜይል ምናምን የሚለዋወጡት መልእክቶች ትንሽ አንዳንዶች ስሜታቸውም የገለጹበት መንገድ ሊሆን ይችላል እና ምን ሊፈጠር ይችላል የሚል ነገር ተፈጥሮ ነበር። ነገር ግን ቀደም ብለን እንደገለጽ ነው ይህ ፌዴሬሽን 42 ዓመት ሲጓዝ ደጋግመን አንስተነዋል እና ሁሉ ነገሮች አልጋ ባልጋ አልነበሩም እና ፌዴሬሽኑን ለማፍረስ የተለያዩ ተልእኮ ያላቸው ወገኖች እንዳሉ ይታወቃል። ሁሉም አንድ አይነት ስሜት አለው ማለት አይደለም። ጠንካራነቱን የሚደግፍ እንዳለ ሆኖ ደግሞ በጥንካሬው መጓዙ ደግሞ የሚያመውና የግርሳት የሚሆንበትም አካል ስላለ ይህን ትልቅ ፌዴሬሽን በተለያየ ጊዜ ለማፍረስ ብዙ ሙከራዎች ተደርገዋል፣ ግን አልተሳካም። ይሄ ምናልባት የዞ አንዱ አካል ሊሆን ይችላል ተብሎ ተሰክቶ ነበር። ነገር ግን በስምምነት ተወያይተው እንደው መጨረሻ ላይ የተቀያየሙ ለተቃቅፈው ጥሩ ፓርቲም አድርገው እንዳሳለፉ ተገልጿልና ይህ ፌዴሬሽን ለሌሎችም አሪያ ሊሆን ይችላል ብለን እናስባለን። በተለይ ስፖርቱ ላይ ብዙ ፖለቲካዎች ያሉበት ከመሆኑ አንፃር ይህንን ነገር በሰላማዊ ነገር የመፍታት ባህሉን ያሳየ ትልቅ ፌዴሬሽን ስለሆነ በዚህ በኩል በሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን ሊበረታታ ይገባዋል። አሪያነቱም ለሌሎችም ተገቢነት ያለው ስለሆነ በቀጣይነት ደግሞ ይህ ውድድር ሁለተኛው ቅድም እንደገለጽከው የት ይካሄዳል የሚባለው ነገር በውይይት ተገልጾ በቅርብ ቀናት ውስጥ ደግሞ 42ኛው በደማቅ ሁኔታ የት እንደሚካሄድ ይፋ ይደረጋል። እኛም ተከታትለን ለተመልካች አድማጮቻችን የምናቀርብ ይሆናል። አዎ አሌክስ፣ እስከ ታህሳስ መጨረሻ እንግዲህ ቢዱ ይወጣና አሸናፊ ከተሞች ይታወቃሉ የሚል መረጃ አለ። ሁሌ የሚገርመኝ የኤስኤፍኤን ጉዳይ የፌዴሬሽኑ ሊቀመንበር አቶ አብይ ኑርልኝ የሆኑ እንጂ የበላይ ጠባቂው የኢትዮጵያ አምላክ ነው። ለመሰለ ብዙ ጊዜ ከዚህ ቀደም በነበረው ሂደት እንሰማ ነበር፣ ብዙ ኢንተረስቶች ያሉበት ተቋም እንደሆነ ይታወቃል። እዛ ሀገር ተገኝተ ደግሞ ውድድሩን ስትመለከተው ኢትዮጵያን ጓግተው ጠብቀው የተለያየ አመለካከት የተለያየ ነገር ያላቸው ኢትዮጵያን አንድ ላይ ተሰብስበው የሚቀመጡበት ነው እና እንደ አይነት ብላይ ልትንከባከበው የሚገባ ተቋም ነው ብዬ አስባለሁ። እዚህ ሀገር እየኖርንም ያጓጓል በየአመቱ እዛ ሄደ መገኘትና ማየት፣ ለመሄዱ አይደለም ኢቭን የኢትዮጵያኑን ደስታ አሌክሳይታል። አዲሱ ጀኔሬሽን መጥቶ እንዴት የኢትዮጵያ ቀን ሲከበር በባህል ሙዚቃዎች በሁሉም ብሔር ብሔረሰብ ሙዚቃዎች እንዴት ደስታው እንደሚገልጽ ተሳታፊ ልጆችንም ተመልክተናል እና ይሄ ተቋም መኖሩ ብዙ ይጠቅማል። እንደውም የሚመለከታቸው አካላት የሚሰሩበት ከሆነ የበጎ አድራጎት ስራ ላይ ተሳትፎ ያደርጋል። ብዙ ተቋማት የሚጋበዙበት በጣም ከፍተኛ ስራ የሚሰራበት ስለሆነ እንደው ሹክ የሚላችሁና የፌዴሬሽኑን ጤናማነት የማይፈልጉ አካላት እንደው በአንድነት ችግሮችን ተነጋግሮ መፍታት የሚያስችል ህግ አላቸው፣ ባይሎ ብለው ይገልጹታል እና ህጉን የሚያስተረጉሙ የስራ ኃላፊዎችም ህጉንም የሚያውቁ እዛ ውስጥ ያሉ አባላትም አሉና ያ ነገር ቢሰራ መልካም ነው እንላለን። ስለ ፌዴሬሽኑ ከአመት ዓመት ያለፉት አራት ዓመታት ይህን ፕሮግራም ከጀመርን በሬዲዮም በጋዜጣም ዘገባ ስንሰጥ ቆይተናልና ወደፊትም ተጠናክሮ የሚቀጥል ነው እና ስለ ፌዴሬሽኑ እያንዳንዱ ነገሮችን በምንሰራበት ጊዜ የኢትዮጵያን ምልክት ስለሆነ ነው። የትም የዲያስፖራ ተቋምና ድርጅት በዚህ ትጋት፣ በዚህ ስኬት፣ በዚህ የበላይነት 41 ዓመት ቆይቶ ወደ 42ኛው ተጉዟል ማለት ይከብዳልና ኤስኤፍኤን እንዲህ ሊከበር ሊጠበቅ የሚገባው በዚህ ጉዳይ ነውና ሁሉንም መረጃ የሰጡንም አካላት አቶ ያሬድ ነጋሽና እንዲሁም ደግሞ በስብሰባው ላይ የነበሩ ምስሎችንም በፌስቡክና በተለያዩ ሲያጋሩ የነበሩ አካላትን ከልብ እናመሰግናለን። ሰላማችሁን ያብዛው ለማለት እንወዳለን። አሜን አሜን። ያው ቀደም ብለን አንስተናል ስለ ፌዴሬሽኑ እና አንዳንድ ጊዜ ባለፈውም ጊዜ አይተናል ያከበሩትን የሚያከብር ፌዴሬሽን ነው እና ይህ ፌዴሬሽን ደግሞ ባለፈውም ጊዜ አንስተናል እና ያለን ምን ቅስቃሽ ትልቅ አቋም ስላለው ብቻ ነው እየመጣ ያለው እና ከማንም ከምንም በላይ ፌዴሬሽኑ ሊከበር ይገባዋል። የሚያከብሩትንም አክብረዋል። ባለፈው እናቶ ደሳለኝንም አክብረዋል ያገለገሉትም። ስለዚህ በዛው መጠን ደግሞ ይህ ፌዴሬሽን ሊጠበቅና ሊከበር ይገባዋል እና አንዳንድ የተለየ ስሜት ያላቸውም ሰዎች በግልጽ መናገር እንጂ የተደበቀ ተልእኮ ይዞ ፌዴሬሽኑ ለማነቃነቅ የሚደረገው ነገር ለማንም ስለማይጠቅም ዞሮ ዞሮ የሚመጣው ነገር ወደ ሌላ ነገር ሊወስድ ስለሚችል ይህን ነገር መታሰብ መቻል አለበት ብለን እናስባለን። እስኪ በወቅቱ የነበረውን የስብሰባ መንፈስ ምን ይመስል እንደነበረ የህዝብ ግንኙነት ክፍል ኃላፊው አቶ ያሬድ ነጋሽ የላኩልን መልእክት አለ። እሱን ባጭሩ ሰምተን እንመለሳለን።
የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የ41ኛውን አመት ውድድር አስመለከተና ለ42ኛው አመት ቅድመ ዝግጅት ለማድረግ አመታዊ የሚያደርገውን ስብሰባ በዴንቨር ከተማ ከኦክቶበር 12 እስከ ኦክቶበር 14 በተሳካ ሁኔታ አካሂዶ ጨርሷል። ይህ ፌዴሬሽን 41 አመት የቆየው ልዩና ብቸኛ የሚያደርገው ነገር በአካል ለተገኙት ምስክርነት የነበረበት ስብሰባ ነው። ሱም እንደነው በኢሜል በነበረው የሚላላኩ መልእክቶች በጣም ከባድ በአካል ለመገናኘት አይደለም ለመተያየት ለመነጋገር አይደለም አስፈሪ ሁኔታ የነበረበት ነበር ስብሰባው የነበረው። ሆኖም ግን በአካል ስንገናኝ መነጋገር የሚገባንን ጠፉ የተባሉ ስህተቶችን የተፈጠሩ ነገሮችን ማታረም ያለባቸውን ባለማወቅም ባለመግባባትም በግምትም ብዙ ነገሮች የተባለበትን ስብሰባ ተጀምሮ ግን ፊት ለፊት ሆኖ سنነጋገር የተጋጩ ሰዎች ከልባቸው የሚሰማቸውን ግልጽ አድርገው ተነጋግረው ያጠፋውት ይቅርታ ተባብለው ተቃቅፈው ለወደፊት ምንድነው ማድረግ ያለብን እንዴት እንደዚህ አይነት ነገር እንዳንገባ ህጉ ምንድነው የሚለው ነገር ተነጋግሩ የፌዴሬሽኑ ጠበቃ ደረጀ ደምሴ በመሃል ተገኝቶ የተጠየቁትን ጥያቄዎች ግልጽ አድርጎ መልሶ አስረድቶ እሱም የተሳተፈበት ስብሰባ ነበርና ስብሰባው በተሳካ ሁኔታ አልቋል። እንግዲህ ነገሮች ሁሉ ከተሳኩ ቶሎ የሚቀጥለውን አመት ማዘጋጀት የሚፈልጉ ከተማዎች የተጣጣቸው ጊዜ ገደብ አለ። በዛ ጊዜ ገደብ ማስገባት የሚገባቸውን ማመልከቻዎች በሙሉ የተሟላ ማመልከቻ እንዲያስገቡ ካልሆነ ግን ከዛ ጊዜ ገደብ በኋላ የአስተዳደር ወይም ኤግዘኪቲቭ ኮሚቴው ያንን ኃላፊነት ወስዶ ለፌዴሬሽኑ ይጣቀማል በሚለው ቦታ ውድድሩን ለማካሄድ ያንን ኃላፊነት እንደሚወስድም ቦርዱ ተስማምቶ አሳልፏል። በአጠቃላይ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በእውነት 41 አመት የቆየበት ልዩ ነው ብቸኛው ተቋም በፍቅር በወንድማማችነት በስፖርታዊ ጨዋነት በተሞላበት በመነጋገር የሰብሰባ ባማራ በደመቀ ሁኔታ ሆኖ ተፈጽሟል። እንኳን ደህና መጣችሁ። እንኳን ደህና ቆየናችሁ። የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜ ማጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ ዲዛይኖቹን እየቀያየር ደግሞ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ለሁሉም ታላላቅ ሀገር በቀል ኩባንያዎች ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ዋናው ስፖርት አዎ እንዲህ ያማረ ልብስ ይሰጣናል። ከልብና ምስጋናለን። ሁሉ ስፖርትም የፕሮግራማችን አጋር በመሆን ያለፉትን አመታት ከኛ ጋር ሰርቷል። ከልብና ምስጋናለንና አሁንም በወዳጅነት እንቀጥላለን እንላለን። አዎ ሁሉ ስፖርት አብሩን ብዙ ብዙ እንደሚጓዝ እርግጠኞች ነን። የኛ የምን ጊዜ ማጋራችን ነው። በመቀጠል ደግሞ ያው ዋናው ስፖርት እንደምታዩት ለውኬ እንደሚሆኑ ቲሸርቶች ፖሎ ቲሸርቶችን በጣም በሚያማምር ከለር ነው የሚሰጠን። እንዲሁም ወደፊት የሚገርሙ ቱታዎችን አሪፍ አሪፍ ቱታዎችን ሰርቶ ወደ ገበያ ለማቅረብ መንገድ ላይ ያለ ትልቅ ድርጅት ነው። ስለዚህ በርቱ ነው የምንለው እናብትሽን እና ሶሲ እናመሰግናለን። ሁሉ ስፖርት ዋናው ስፖርት ሁሌም የአርት ስፖርት ፕሮግራም አጋርና የጀርባ አጥንት ስለሆናችሁ እጅግ ለቀለም ስጋናችንን በተመልካቾቻችንና በዝግጅት ክፍሉ ስም በድጋሚ ለመግለጽ ወዳለሁ። ተመልካቾቻችን በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት ኤስ በማስቀደም 611 ላይ ቴክስት ማርክ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚያጠነጥነው በወቅታዊ ጉዳይ ላይ ይሆናል። እንደሚታወቀው ባለፈው ሳምንት አዲስ አበባ ላይ እጅግ ደማቅ የሆነ ጠቅላላ ጉባኤ ተከናውኗል። ከ2017 በኋላ ኢትዮጵያ ያዘጋጀችው ትልቅ ጉባኤ ነው የካፍ ጠቅላላ ጉባኤ በአዲስ አበባ ተካሂዷል። ከዚህም ጋር ተያይዞ ኢትዮጵያ ኦፊሻሊ በመንግስት በኩል ጥያቄ አቀርባለች የ2029ን የአፍሪካ ዋንጫ ለማዘጋጀት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በይፋ ጠይቋል። ኢትዮጵያ እግር ኳስ ፌዴሬሽንም ቀደም ብሎ ጥያቄ ማቅረቡ ተነግሯል። ይህ ስኬታማ እንዲሆን ደግሞ የተለያየ መንግስት አካላትም ድጋፍ እያደረጉ እንደሆነና ቀደም ብሎም ከኛ ጋር ቆይታ የነበረው የፌዴሬሽኑ ዋና ስራ አስፈጻሚ አቶ ባህሩ ጥላውንም ይህን ነገር አረጋግጧል። ቀጥተኛ ተሳትፎ ማድረግ የጠቅላይ ሚኒስትር ቢሮ ጽህፈት ቤት በዚህ ጉዳይ ላይ ቀጥተኛ ተሳትፎ አድርጓልና ምናልባትም ኢትዮጵያ ይህን ውድድር ለማዘጋጀት የሚያስችላትን አቅም ለመፍጠር ከፍተኛ ዝግጅት እንዳላት ተረጋግጧል። የተለያዩ ስቴዲየሞችም ተጎብኝተዋል። ኢትዮጵያ በቀጣይ 2029 ላይ ዘጋጁ አፍሪካ ዋንጫ ምን መልክ ይኖራል የሚለውም ሰፊ እንትን እየተደረገበት ነው። ከዚህ ጋር ተያይዞ ይሄ ነገር ስኬታማ እንዲሆን እኛም የበኩላችንን ጥረት እናደርጋለን። ግን ከዚህ ጋር ተያይዞ ይሄን ውድድር ስናዘጋጅ ኢትዮጵያን ከፍ የሚያደርግ ብሔራዊ ቡድንም አብሮ መሰራት አለበት የሚል ሐሳብ አለን። በቀላሉ ሸብረክ ማይል ጠንካራ ብሔራዊ ቡድን ለማስራት መዘጋጀት አለብን። ምናልባትም ይህ እቅድ ተግባራዊ ሆኖ ኢትዮጵያ ይሄን ውድድር እንደምታስተናግድ ሰፊ እምነት ተጥሏል። የፊፋውም ፕሬዝዳንት በዚህ ረገድ ላይ ለኢትዮጵያ የማዘጋጀት እድል ከፍተኛ እምነት እንዳላቸውም ተገልጿልና ይሄን ነገር ለማስተካከል ሲታሰብ ኢትዮጵያ ብሔራዊ ቡድንም በውጤት የሚያግዝ ጠንካራ ብሔራዊ ቡድን አብሮ መሰራት አለበት የሚል ሐሳብ አለና በዚህ ጉዳይ ላይ እስቲ የተወሰኑ ጥቆችን እናንሳ።
አመሰግናለሁ አሌክስ። እንግዲህ 2029 አራት አመት ነው ያው አሁን ጥቅምት መጨረሻ ላይ ስላለ እንደ ጎርጎሮሳውያን አቆጣጠር አራት አመት ነው የቀረውና በዚህ አራት አመት ውስጥ ብዙ ነገር መስራት ከታሰበ ሊሰራ እንደሚችል መናገር ይቻላልና ዋናው ጉዳይ ነው ያስደስተኝ ጉዳይ በመንግስት ደረጃ ትኩረት ተሰጥቶት የአፍሪካ ዋንጫን ማዘጋጀት እንችላለን በሚለው በሀገሪቱ ትልቅ የስልጣን እርከን ላይ ባሉት ጠቅላይ ሚኒስትሩ መነገሩ ትኩረት እንደተሰጠውና ነገሮች ደግሞ ሊሳኩ የሚችሉበት እድል ነው። ዋናው ጉዳይ አሁን አዲስ አበባ ከተማችን ምንም አይነት የእግር ኳስ ውድድር የማስተናገድ ከተማ ሆናለች። ስቴዲየሞች ስለሌሉ የካፍ ስታንዳርድን የሚያሟሉ በሌሎች አካባቢዎችም በተለያዩ ወቅታዊም ነባራዊ ሁኔታዎችም ስቴዲየሞች ዝግ ሆነው ነው ያሉትና ያሉትን ስቴዲየሞችና በአዲስ አበባ ከተማ ላይ ደግሞ ያቃቂንና አዲስ አበባ ስቴዲየም እንዲሁም አዲስ አበባ ስቴዲየም እንቶሎ ቶሎ ግንባታቸውን አጠናቆ ውድድሮች የሚቀጥሉበት ነገር መስራቱ ትልቁ ጉዳይ ነውና ያው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም የከፍተኛ መንግስት ኃላፊዎች ውጭ ጉዳይ ሚኒስቴርንም ጨምሮ በርብርብ የ46ኛ ካፍ ጉባኤ እንደተዘጋጀ ይሄም ስራ በርብርብ ተሰርቶ በደንብ የሚሰራበት እቅድ ቢዘጋጅ ጥሩ ነው ብዬ አስባለሁ። ስለ ብሔራዊ ቡድኑ ስታነሳ ዋናው ኮንሰርን እኔ እንደውም ከአፍሪካ ዋንጫ መስተንግዶ በላይ አንገታችንን ቀና አድርጎ የሚወስደን ብሔራዊ ቡድን ቢሰራልንና የተቀናጀ የቡድን ግንባታ ላይ ትኩረት ቢደረግና አንደኛው የፕሮጀክቱ አካል ተደርጎ ለአፍሪካ ዋንጫ ጥሩ ሆኖ እንዲቀጥል ማድረግ ነው። ለዚህ ደግሞ ትልቅ ምሳሌ የምትሆነን ካታር ናት። ካታር ምን አይነት ቡድን ትሰራ ነበር? በዓለም ዋንጫው ላይ ውጤታማ ሆና አትታይ እንጂ የዓለም ዋንጫ መስተንግዶን ከተሰጣት ጊዜ ጀምሮ ለ8 ዓመታት የታሸ ቡድን ይዛ መምጣት ሞክራ ነበር። ጥሩም የቲም ኮምፖዚሽን ያለው ቡድን ተመልክተን ነበርና እኛም በዚህ ደረጃ ትኩረት ተሰጥቷቸው ባለሙያዎቹ ጊዜ ተሰጥቷቸው በደንብ የሚሰራ ቡድን ቢኖር መልካም ነው ለማለት ወዳለው ቃል የገባችሁም ቃላችሁ እንድትጠብቁ የ2029 የአፍሪካ ዋንጫ እናዘጋጃለን ስንል በርካታ ማህበራዊና ኢኮኖሚያዊ ተግዳሮቶች እንዳሉ እሙን ነው። ግን ደግሞ እግር ኳሱም አንዳንዴ ማንነትን የምትገልጽበት ኢሜጅን ቢልድ የምታደርግበት መድረክ ላይ ስለሚችል ቃሉ ተግባራዊ ተደርጎ ኢትዮጵያ ምድር ላይ የአፍሪካ ዋንጫን ተስተናግዶ የምናይበት እኛ ሌላ ሀገር የአፍሪካ ዋንጫ ለማየት ስንሄድ እንደገጠመን ዘመናዊ ስቴዲየም እኛም ሀገር ሌሎች አፍሪካውያን ወንድሞች መጥተው ቢያዩ መልካም ነው ለማለት ወዳለሁ። አዎ፣ ባለፈው ካሜሩን ላይ ሄደን ነበር። መጫወቻው ሜዳ፣ መለማመጃው ሜዳ ምን እንደሚመስል በደንብ አይተናል። ይሄ ተባብሮ ስለሰሩ ነው እዛ ጋር እንትን ያሉት። እኛም ከተባበር ሁሉ ነገር ቀላል ነው። ግን ሰርገኛ መጣ በርበሬ ቀንጥሱ እንዳይሆንብን የዝግጅት ጊዜያችን ቢያንስ 4 እና 5 ዓመት ዛሬ ማሰብ ከተጀመረ 4 እና 5 ዓመት አለ። ዛሬ ካሰብን ወጣቶች ላይ የምር 17 18 ዓመት ያሉ ልጆች ላይ ጠንክረው ጥሩ አይን ያላቸው አሰልጣኞች በየቦታው በየክለቡ በየሄደበት ቦታ ላይ ጥሩ ልጅ ይሄ ልጅ እዚህ ጋር ቢጫወት ይሄ ልጅ ቢቆይ በደንብ ተይዞ ቢያንስ 4 ውስጥ ለመግባት ሰርግ ደግሰ አዘጋጅተ ዋንጫውን ለማስቀረት ቆየት ቢልም የምስራቅ አፍሪካን ዋንጫ ስናዘጋጅ ለማስቀረት ብዙ ተጥረው ዋንጫውን አስቀርተናል። በወቅቱ የነበሩትም በፕሬዚዳንት መንግስቱ ኃይለማርያም 100,000 ህዝብ የሚይዝ ስቴዲየም አሰራለሁ ብለዋል። ኮሎኔል የሚይዝ ስቴዲየም አሰራለሁ ብለዋል። እኛም አሁን 2029 ስናስብ ትልቅ ቡድን ለመገንባት ስራው መጀመር ያለበት ዛሬ ነው። ዛሬ ለመጀመር ግን የአንተ ያለምሰገድ የእኔ ብቻ አይደለም፣ ሁሉም መተባበር መቻል አለበት ከፌዴሬሽኑ ጋር። ፌዴሬሽኑ ብቻው ምንም አያደርግም፣ ግን ከተባበርክ ለውጥ ይመጣል። ከተባብረን ለውጥ አምጥተን አገራችን ይህንን የአፍሪካ ዋንጫ አዘጋጅተ እኛም እስከ ፍጻሜ የምንጓዝበትን መንገድ ለማመቻቸት ወጣቶች ላይ ትኩረት አድርገን በደንብ እንስራ የሚመለክት ጥሩ አህጉራዊውን ውድድር ወደ ቤቱ መመለስ ተገቢ ነው ብለን እናምናለን። ምክንያቱም ኢትዮጵያ ናት ከመስራች ሀገሮች ተርታ የምትመደብ ሀገር ስለሆነች። እንደዚህ ደግሞ ትልቅ ውድድሮችን ስታዘጋጅ ያለው ፋይዳ በጣም በርካታ ነው። በኢኮኖሚ ደረጃ ብትሄድ ሀገሪቱን ተጠቃሚ ያደርጋል። በቱሪዝም በብዙ መልኩ ተጠቃሚነታችን የጎላ እንደሚሆን እውን ነው እና ይህን ውድድር ለማምጣት የተሄደበት ርቀትን አፕሪሼት እናደርጋለን። ይህን ውድድር ለማሰናዳት ሌላም ፍላጎት ያላት ሀገር አለች። ናይጄሪያም ይህንን ውድድር የማዘጋጀት ፍላጎት አለት እና ከእሷ ጋር ነው ፉክክሩ። ምናልባትም በፋሲሊቲ ደረጃ ላይ ከኛ የተሻለ አቅም እንዳላቸው ምንም ጥያቄ የለውም። ነገር ግን በካፍ በነበረው ጉባኤ ላይ በርካታ የሎቢ ስራዎችም ተሰርቷል። መንግስትም ደግሞ በጣም ቁርጠኝነቱን አሳይቷል። አሁን እዚህ ጋር ጥያቄው የአንድ ኢትዮጵያ እግር ኳስ ፌዴሬሽን ጥያቄ ብቻ አይደለም። ጥያቄው ከእግር ኳስ ፌዴሬሽኑ መጥቷል። ነገር ግን አሁን አልፎ ሄዶ ወደ መንግስት ሄዷል። ይህን ነገር ደግሞ ለማሳካት የሚያስችል አቅም እንዳለም ጠቅላይ ሚኒስትሩ ገልጿል። እኛ ካሁን በፊትም የምንለውን ነገር ነው የደገሙት እሳቸው። አቅም እንዳለ እናውቃለን፣ ሪሶርስ እንዳለ እናውቃለን።
ነገር ግን ያስፈጻሚ ያከል ጎታታነት ነው እየጎተተ ያለውና ይሄን ነገር ማስተካከል ያስፈልጋል። እግር በግል በቅርበት ደግሞ መንግስት የሚከታተለው ከሆነ ይሄን ነገር ማስፈጸም የሚቻልበት ነገር አለ። አሁን እግር ኳስ ፌዴሬሽኑ ብቻውን አይደለም ጠንካራ አጋር ከጎኑ አለ። ምክንያቱም ኦፊሻሊ ነው ጠቅላይ ሚኒስትሩ ቃል የገቡት ያንን ቃላቸውን ደግሞ እንደሚያከብሩ እርግጠኛ ነን። ያንን ለማሳካት እንደሚሰራም እርግጠኛ ነንና ምናልባትም ይሄን ነገር ሞስን የሚያስችል አቅም ያላቸው 23 ሰዎች እንደሆኑ ባለፈው ጊዜ ተገልጿል። የአፍሪካ ዋንጫን ማን ያዘጋጅ የሚል ውሳኔ የሚሰጠውን አካል 23 ናቸው ተብሏል። እነሱ እንግዲህ ምናልባትም ለዚች ለአፍሪካ መዲና አዲስ አበባ እድሉን ይሰጣታል ተብሎ ተስፋ ተጥሏል። በርካታም እምነትም አለና ይሄን ነገር ለማስተካከል እንዳላችሁት ሁሉ ነገሮች ቀደም ብለው መሰራት መቻል አለባቸው። ይሄን ነገር ስናዘጋጅ ጥሩ ቤት አዘጋጅተ ያን ነገር ደግሞ ሊያሟለ የሚችል ቃል የለው ወና ነው። ስለዚህ እጅግ ዘመናዊ ስቴዲየም ገንብተም ደግሞ ውጤታማ ያለው ለብሔራዊ ቡድን ይዘካል መጣ ትርጉም የለው እንዳልከው ባንድ ጨዋታ ወደ ጨዋታ ላይ አንገት እንደፍተ የቤተ መልካች መሆን የለብንም። ያንን ደግሞ ለማድረግ እንዳሁን ሳይሆን መሰረት ያለው ቅድም እንዳነሳው መሰረት ያለው ብሔራዊ ቡድን ተመጋጋቢነት ያለው በእድሜ እርከናቸው የማናጭ ወረበረበት አቶ ባለፈው አሰልጣኝ ሱም ተናግሯል። ሰርቀንም አልተሳካልንም ብሏል። ሳንሰርቅ ደግሞ እስቲ ምን ያክል ውጤታማ እንሆናል የሚለውን ነገር ደግሞ ውጤቶችን በዛ መሞከር የሚያስችል ጠንካራ ብሔራዊ ቡድን ገንብተን ታርጌታችን ስቴዲየሞችን ፋሲሊቲዎችን ማሟላት ብቻ ሳይሆን ታርጌታችን ህዝቡን በውጤት የሚክስ ኳስ የሚወደውን ማህበረሰብ በርግጥም የሚያረካ ብሔራዊ ቡድን ለመስራት ዝግጅቱ ኮዲው መጀመር አለበት። ጥያቄ ስትጠይቅ ሊሰጠኝ ይችላል ላይሰጠኝ ይችላል ብለ ወደ ኋላ ማፈግፈግ የለብም። ሊሰጠኝ ይችላል ብለ ታርጌትን ሩቅ አድርገ መስራት መጀመር ያለበት ካሁኑ ነውና እንዴት መሰራት አለበት ይሄ ተዝረከረከው የብሔራዊ ቡድን ያሰልጣኞች እንት እንዴት ነው መስተካከል ያለበት ሲሪየስሊ ታስቦበት ጠንካራ ብሔራዊ ቡድን ጠንካራ ዝግጅት ጠንካራ የ29 ፕሮጀክት ገንብተን መስራት የሚያስችልን አቅም ብንፈጥር የተሻለ ነው የሚል ሐሳብ አለኝ። አዎ ፕሮጀክት 29 ተብሎ በትልቁ መስራት ከውጭ ጉዳይ ሚኒስቴር ጋር ከመንግስት አካላት ጋር የኢትዮጵያ እግር ኳስ ፌዴሬሽን የባህልና ስፖርት ሚኒስቴር አንድ ላይ እንደ ስቴክሆልደር ሆነው የሚሰሩትና ሊያድግ የሚችል ነገር ነው። አዎ በማህበራዊ ጉዳዮቻችን ብዙ ችግሮች አሉ፣ የእርስ በርስ ግጭቶች አሉ፣ በጣም ደስ የማይሉ ዜናዎች አሉ። ግን እግር ኳሱ ደግሞ ኢትዮጵያን ድንገት ሊያሳይ የሚችልበት እድልና በእግር ኳስ ብዙ ሀገራት ወደ ሰላማቸው ሲመለሱ ላይቤሪያን ማንሳት እንችላለን፣ ወደ እርቃቸው፣ ወደ ፍቅሩ፣ ወደ አንድነቱ ሲመለሱ አይተናልና ይህም እንደ አንድ መነሳሻ ፖይንት ተደርጎ እግር ኳሱ የምናዘጋጅበት ብሔራዊ ቡድን በተባለው ሂደት ላይ ደግሞ ኃላፊነትን ማይፈራ የሚዲያ ጫና ሲመጣበት ከሚዲያ ጋር አፍላፊ የሚናገር ሳይሆን በትክክል ኃላፊነቱን ተቀብሎ ትልቅ ፕሮጀክት መሆኑን ማመን፣ መጀመሪያ ፕሮጀክቱ ትልቅ ፕሮጀክት ነው፣ ግን ደግሞ ትልቅነት ሳይሆን የምናሳካውን ፕሮጀክት ነው ብለን የምናሳምንበትና ውጤታማ የምንሆንበትን ነው። የአፍሪካ ዋንጫ መስተንግዶ ቀላል አይደለም። በርካታ ሚሊዮን ሰዎች ወደ ከተማችን ይገባሉ፣ ወደ ሀገራችን ይገባሉ። ለበርካታ ሚሊዮን ኢትዮጵያውያን ደግሞ ወቅታዊም ቢሆን እንጀራ የሚከፈትበት ገንዘብ የሚገኝበት ነው እና ኢኮኖሚውን ያንቀሳቅሳል፣ የባህል ለባህል ግንኙነት ያንቀሳቅሳል፣ ከፍተኛ የውጭ ምንዛሪ ወይም ደግሞ ሀርድ ከረንሲ ወደ ሀገሪቱ ገብቶ ገበያው ላይ እንዲመጣ ያደርጋል እና ትልቅ እሴት ስለሆነ የሚመለከታችሁ ሁሉ ይሄ ባህልና ስፖርት ቱሪዝምንም ያካትታል፣ ቱሪዝም ሰሪዎች ምኖችን እና ብሰሩበት ብታስቡበት ቢሳካ ለማለት ነው። ደግሞም ከለፋን ከሞከርን ይቻላል። የቀድሞ ሌጀንዶችም የቀድሞ የብሔራዊ ቡድን ተጫዋቾች ከሶስተኛው እስከ ስድስተኛው፣ አስረኛው፣ አስራ ሶስተኛው የተጫወቱ በህይወት ያሉት እነሱን እንደ አምባሳደር በመውሰድ ቅስቀሳ ማድረግ አምን ከነ አዳነ ግርማ አሁን ካቆሙት ከነ ሳላዲን ጀምሮ በየአካባቢው በየክፍለ ሀገሩ በየትም ቦታ ቅስቀሳ ከተደረገ ለዚህ ለ29 ትልቅ ሎካል ኦርጋናይዚንግ ኮሚቴ ይህን ይሰራል። ግን ዓለም አቀፉን እነማን ጀመሩልን መሰለ? አላጂ ዲዩፍን የሚያህል ትልቅ ተጫዋች ዋይ ኖት ኢትዮጵያ ማታዘጋጀው ፉትቦል ላቪንግ ኔሽን ናት ብሎ መስክሮልናል። በሚገርም ሁኔታ ሎቢ አርግ ተብሎ አይደለም፣ ጄጂ ኦካቻም ይህንን የተናገሩ ሌሎች ታላላቅ ካኑንም ጨምሮ ና ህዝቡ ስፖርት ይወዳል፣ ስፔሻሊ ኳስ ይወዳል። ይህንን ህዝብ ደግሞ ከአፍሪካ ጋር ኤንጌጅ ማድረግ ነው። የአፍሪካ ወጣቶች ዋንጫ አሌክስ ትዝ ይላል፣ በጋሾ ትዝ ይላል፣ እንዴት ተአምረኛ ደጋፊ እንደነበረ ያልተቀጣ ነው እኮ እግር ኳስ ወዳጅ ደጋፊ እንዳለን ካፍ ስላመነ ነው። ግብፅና ካሜሮን የተሰራው ነገር ትክክል ነው አይደለም? የተሰራው ነገር ትክክል አልነበረም፣ ግን ፉትቦል ላቪንግ ስለተኮነ ነው ይሄ ነገር የመጣውና ያንን ቫይቭ እንድገመው። እናቶ የቤተ ክርስቲያን ሲጸልዩ ትዝ ይላችኋል፣ የሰውነት ቡድን አፍሪካ ዋንጫ የገባ ጊዜ ያ ነገር አለ፣ ተቀብሮ ያለ የእግር ኳስ ፍቅር አለ እና ያንን ኢግናይት አድርገ ነው ወደ ህዝቡ ብሄድ መልካም። በጣም የናፈቀን ስሜት አለ፣ በጣም የናፈቀን አሁን ቅድም እንዳልከው አደባባይ ድረስ በሌሊት እስከ ማደር ባንዲራ ለብሶ እና ያን ስሜት መፍጠር እኛ ራሱ ናፍቆናል። ስንት ጊዜ ረጅም ጊዜ አሁን የማስታውሰው
ኢትዮጵያ ለአፍሪካ ዋንጫ ካለፈች ዋሊያ ስም ይጠፍቷል ሱዳንን አሸንፈን ያለፈንበት ግዜ ነው ያ ግዝ ተዝታ ሰዎች ራስ በደስታ የሞቱበትን ግዜ ምናስተውሰው ያን ግዜ ይናፍቃልና ገንዘብ ብቻ አይደለም አንዳንድ ግዜ ስፖርት እኮ የሰዎችን ስሜት መግዛት መቻል ነውና በይቻላል መንፈስ መስራት ይቻላል አንዳንድ ግዜ ምንድነው ስተቶች ሲፈጠሩ እንደምንተቸው እንደምንናገረው ሁሉ አንድ ለዜሮችን አፕሪሼት ማድረግ ያስፈልጋል እናቶ ኢሳያስ ጅራ ጥሩ ነገር ሰርተዋል እውነት ለመናገር የጥቅላላ ጉባኤ እንዲመጣም ከፍተኛ ሚና ነበራቸው ይሄን አሳክተዋል አሁንም ደግሞ ይሳካል ብለን ተስፋ እናደርጋው የ29 አፍሪካ ዋንጫ እንዲዘጋጅም ከመንግስት ጋር እጅና ጓንት ሆነው እየሰሩ ነው አፕሪሼት እናረጋለን ድክመት ደግሞ ሲኖር እንተቻለን በይቻለን መንፈስ እንቀጥላለን 78 ሰዓት ሳይተኙ የሥራ አስፈጻሚው አባላት ነበሩ አፍሪካ ይሄ የካፍ ጉባኤ ሲዘጋጅ ሳይተኙ እንግዳ ሲቀበሉ ሲሸኙ ምናምን ነበርና አይንን ትልቅ ነገር ላደረጉት ሁሉ ምስጋና ይገባል እውነት ለመናገር ፌዴሬሽኑ ግልጽ ነው ለመደብደብም ለመመስገንም ግልጽ ነው እንዴት ተሻለ ነገር ሲሰራ አስተያይ አመስግነው ይቀጥል ይበል ስተ ሲሰራ ደግሞ ለምን ይስተካከል የሚል ነገር ነውና እኔ በካፍ ጉባኤ ላይ የታየው አንድነት የተሰራው ስራ እውነት ለመናገር በጣም አመርቂ ደስ የሚያሰኝ ያ አቶ ኢሳያስ ጅራ እንግዲህ ኢትዮጵያ እንግዳ ተቀባይ መሆኗን እኮ አሳዩ እንቅልፋቸውን ሳይተኙ ሁሉ ተባብረው አንድ ሆነው ሲቀበሉ ሲሸኙ ሲመልሱ ሲያደርሱ በደም ለጫውታው እንኳን ሳሙኤል ኢቶ ሲጋባ የካሜሮን የእግር ኳስ ፌዴሬሽን ፕሬዝዳንት ከሱ አላው ነው አይዞ ሳሚ ምናምን ብለው ነው ያስቀበሉት የዚህን አልቀስቀስ ያደረገ ትልቅ ተቋም ነው የኢትዮጵያ እግር ኳስ ፌዴሬሽን እንደውም ለተውስታ ከ31 አመት በኋላ ለአፍሪካ ዋንጫ ሰናል ያሰልጣኝ ሰውነት ቢሾው ቡድን በቃ ታምር ነበር እኔ ልጄን ቀለም አስቀብቼ ነበር አምባሳደር አካባቢ በየቦታው ስራ ተፈጠረ ማሸጥ ማለት አልነበረ የኢትዮጵያ ማለት ይሄ ፌኩ ነው ይሄ አዲስ አሮጌው ነው ይሄ እንደዚህ ነው እየተባለ ይሄን መንፈስ ደግሞ እናመጣው በጣም ጥሩ በቀጣይነት ደግሞ እንደተባለው ሀገራችን ኢትዮጵያ ይሄን የአፍሪካ ዋንጫ እንድታዘጋጅ ተመርጣለች የሚል የድል ዜና ለማሰማት ያብቃን እንላለን አሜን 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 ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት ኤስም ማስቀደም 611 ላይ ቴክስት ማርክ ትችላላችሁ በመቀጠል ከኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ ከሆኑ ካቶ ባህሩ ጥላሁን ጋር የተደረገ ቆይታ ተካትለን ተመልሰን እንገናኛለን ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እነሆ እዚህ ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቻኳስ ቤዝቦል ቴኒስ እና ካኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን ምርጥ ምርጥ ጉርሾችን እና ሰፋ ያለ ማሽነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ ከሁሉ ስፖርት ጋር የተገፉ ያረዱ ያሸንፉ